subscribe Lobot you. Lobot you. Jazakallah. ከመጀመሪያው ርዕሴ ልጀምር መሰለኝ ከታች አንድ በጣም ብልግና የሆነ ንግግር የሚናገር አንድ ልጅ አይታችሁት ከሆነ እሱን ከታች ጻፍኩት ነገር አለ ከሱ ጀምራለሁ ብዬ ነበር ነገር ግን ኢንሻአላህ ከላይ ከመጀመሪያው ርዕሴ ጀምራለሁ ይስማል ያ ጀማ ማንንም ሰው የለም ዛሬ ደሞ ይስማል እሺ ጀዛኪላህ ኸይር ጀዛኪላህ ኸይር አዎ በየግሩፑ ሼር አድርጉ ያ ጀማ በተለይ አንድነት ሚዲያ አባላት እዚህ ላይ ካላችሁ ሊንኩን ግሩፕ ላይ አስቀምጡት የዚህን እንትን ሊንክ ግሩፕ ላይ አስቀምጡት ኢንሻአላህ በሌላ ጊዜ በማውራበት ስልክ እንዳትደውሉልኝ ስልኬ አልሰራም ስላለ በሱ ነው የገባሁት ስለዚህ እንዳትደውሉልኝ አይሰራም ስልኬ ይሄም ራሱ ኔሽን እንደዚሁን ቢሊ ላይ ነው መሰለኝ እንትዩ ሙስሊሞች ይሄም ቢሊ ላይ ነው መሰለኝ ኢንሻአላህ ወደ ጉዳያችን ሲሄድ ያ ሁላችሁም እንዳያችሁት ከላይ የጻፍኩት ርዕስ አለ ምክንያት ማለት የላይ ከላይ የጻፍኩት ርዕሴን እንደ ምክንያት አድርጌ የወሰድኩት ምንድነው መሰላችሁ ኢንሻአላህ መጀመሪያ እንኩልነት በኢትዮጵያ እንዴት ይታያል ኢትዮጵያውያን ዑመት በእኩልነት እየተተዳደሩ ነው ወይም ደግሞ በእኩል ሙስሊሙ ማህበረሰብ ከሌላው ማህበረሰብ ጋር እኩል እየታየ ነው ወይ የሚለውን እንድናይ ስለፈለኩኝ ነው ምክንያትህ ምንድነው ብትሉኝ ያው ምክንያቱም ኢንሻአላህ ሁላችሁም ምታቆት ነው ለናይ ነው ምክንያቱም ነገር ግን በጣም ያሳዘነኝና በጣም በቃ ያበሳጨኝ የሆነ ነገር መጥቀስ ፈልጋለሁ በጣም ያናደደኝ ነገር ኢንሻአላህ ገባገባበሉ ምን መሰላችሁ በሀገራችን ኢትዮጵያ በተደጋጋሚ ሁሌ እዚህ ጋር ወተን መረጃ ያመጣን እንዲነው ይያልን ብዙ ጊዜ እንናገራለን ብዙ ሰው ይናገራል ብዙ ሰው ያወራል ምንድነው የሚያወራው ሙስሊሙ ማህበረሰብ በሀገሩ እንደ ሀገሩ የፈለገውን ነገር ወይም ደግሞ የሚመቸውን ነገርና እሱ ወደሚፈልገው ነገር እንዳይራመድ እንቅፋት የሆኑ ብዙ አካላቶች አሉ ብዙ ነገር አለ እስከ መንግስት ድረስ ማለት ነው ስለዚህ ይሄን በተመለከተ ብዙ ቀን አብዛኞቻችን እናገራለን ከዛ በተረፈ ግን በዚህ ደንቃራ ውስጥ ወይም ደግሞ ሙስሊሙ ማህበረሰብ ላይ ከሚደርሰው ነገር ወይ ደግሞ በየትኛውም ጊዜ መንግስት ከሚፈጽመው ይሄኛው መንግስትን በል የትኛው መንግስትን በል ከሚፈጽመው በደል የከፋ በደል የሚሆነው ደግሞ በአንድ ወገን የሚሰራበት በደል እጅግ በጣም የከበደ ነው በተለይ እዚች ጋር የሆነ ብዙ ጊዜ አማራ ብሎ ሲነሳ ሁሉም አማራን አይመለከትም ኦርቶዶክስ ብሎ ሲነሳ ምናልባት ሁሉንም ኦርቶዶክሶች የማይመለከት ሊሆን ይችላል ነገር ግን እንደ ሐሳብ ወይም ደግሞ እንደ ምክንያት የሆኑ አካላቶች ምን ውስጥ እንዳሉ ማንሳት እንፈልጋለን ያ ምንድነው ከዚህ በፊት ሙስሊሙ ላይ የሚደርሰው በደል ሚዲያዎች አያጮሁትም ብዙም ግድም አይሰጠውም ከዛ አልፎ ተርፎ አሳዛኝና በጣም አስቀያሚ የሆነ አንድ ነገር አለ
يا جماعة اوكي اوكي زي تشيغا تياكي متولين عفوا عفوا عندي ትክክለኛ ፔጅ ነው አይደል? ፔጅ ምንድነው? መልእክት በዚህ በኩል የመጣ ነገር አለ። ትክክለኛ በፔጅ ነው የገባውት። አንደኛው ፔጅ እንቢ ብሏል። በተጠባባቂነት የነበረው አላስገባም ብሏል። እንደ ዩቲዩብ ሆኗል መስለኝ አላሁ አለም። ኦኬ። እና ያ ጀማ አው በፔጅ ነው የገባውት። ምንድነው በአገራችን ኢትዮጵያ የኩልነትና የእምነት ነጻነት የተረጋገጠበት ፊሽካ ተነፍቷል የሚል አይነት ርዕስ ነው ያነሳው። ትላንትና በሞጣ ሐረር እንዲሁም ደግሞ ዛሬ አፋር የሚል አይነት ነው። በአማራ ክልል ላይ የማርያምን ስም እየጠሩ ያሆ እያሉ ሞጣ ላይ እጅግ በጣም አሰቃቂ በደል የፈጸሙ ሰዎች ምንም ጥርጥር በሌለበት ክርስቲያኖች ናቸው። ምንም ጥርጥር የለውም ክርስቲያኖች ናቸው። ነገር ግን እኛ ስንናገር ሁሉንም ክርስቲያኖች አልጠራንም፣ ሁሉንም ክርስቲያን አልወቀስንም። ጥቂት የሆኑ አካላት በሚል ጠርተናል። እኛ ላይ እንደሚደረግብን ዘመቻ አልዘመስንም፣ መዝመትም አንፈልግም። ምክንያቱም ምናልባት ሁሉንም ላይወክሉ ይችላሉ፣ ሊወክሉም ይችላሉ ላይወክሉም፣ ግን አይወክሉም። እኛ አይወክሉም ብለን ስለምንል በጊዜው በደሉን የፈጸሙ ሰዎችን ነው ስንወቀስ የነበረው። በየትኛውም ክልል ለሙስሊሙ ማህበረሰብ ሲጨቆን ሲበደል በደል ፈጻሚውን ነው እንጂ ማጆሪቲ የሆነ አካልን ነው እንጂ አጠቃላይ ያለውን እንትን አጠቃለን አንናገርም፣ ወይም ደግሞ አጠቃለን አንወቅስም ማናችንም። ይሄ ሐቂቃ ያለ እውነታ ነው፣ ምንም የሚደበቅ ነገር ስላልሆነ ማለት ነው። እና ምንድን ነው ሐረር ላይ፣ ድሬዳዋ፣ ደቡብ ላይ፣ ጋምቤላም የተለያዩ ሙስሊሞች ያሉበት ቦታ ላይ በየጊዜው የሚደርስባቸው በደል የሚደርስባቸው ግፍ እጅግ የከፋ ነው። ነገር ግን የትኛውም አካል አይደለም ምላሽ ተመጣጣኝ የሆነ ነገር ሊሰጥ አይደለም በደል ፈጻሚዎቹን እንኳን ለህግ አቅርቦ በዚህ ጉዳይ እንዲተከሰሱ እንዲሆኑ እንዲደረገ ፍርድ የተሰጣቸው ሲባል ሰምተን አናቅም፣ በጭራሽ ማለት ነው ሰምተን አናቅም። ሞጣ ላይ ያ ሁሉ በደል ተፈጽሞ ያ ሁሉ ግፍ ተፈጽሞ ሹፍ ጥሪ ተደረገ። ከየት ነው ጥሪ የተደረገው? ከቤተ ክርስቲያን። ከዛስ ሙስሊሙ በየጀሪካኑ ውሃ ይዞ መጣ። ምን ሊያደርግ? ቤተ ክርስቲያን እየተቃጠለ ስለሆነ ሊያጠፋ። ብዙዎቻችሁ በጊዜው ክስተቱን ሲናገሩ የነበሩ ሰዎች የተናገሩትን ሰምታችኋል። ምንድን ነው ያደረጉት? ያመጣውን ጀሪካን ቁጭ አድርገው ወደ ቤት ግባ ነው የተባሉት። ወደ ቤታቸው እንዲገቡ ነው ትእዛዝ የተሰጠባቸው። ከዛ በኋላ ወደ ቤታቸው ገቡ። ከደቂቃዎች በኋላ ግን ንብረቶቻቸውና መስጊድ ላይ እጅግ የከፋ አሰቃቂ በደል ተፈጸመ። አልፎ ተርፎ ትልቅ በእድሜ የገፉ ሴቶች ላይ እንኳን የተፈጸመውን በደል ሰምተናል፣ አይተናል ከነ ማስረጃው። በጊዜው ማንም አልጮህም። መንግስት እንኳን የክልሉ መንግስት አይደለም ለዛ ተመጣጣኝ ምላሽ ሊሰጥ አይደለም የታሰሩትን ለማን ነው የፈጸሙትን ወደ ህግ ለማቅረብ አይደለም መጥቶ ሚዲያ ላይ አላግጦብን ሄደው ራሱ ሙስሊሙ የፈጸመው እንደሆነ ነው የተናገረው። የንቀታቸው ንቀት ማለት ነው። በክልሉ ላይ ለተፈጸመው በደል ምንም አይነት ጉዳይ አይሰጡም። ምክንያቱም ኬዙ የእስላም ነው፣ ከእስልምና ጋር የተያያዘ ኬዝ ስለሆነ። ለዚህ ማረጋገጫ የሚሆነን ደግሞ ዛሬ ላይ እያየን ያለነው ነገር አለ። አፋር ለአማራ ክልል አፋር ቅርቡ ነው፣ በጣም ቅርብ ነው። ህዝብ እያለቀ ነው፣ እየሞተ ነው። ተርበዋል፣ ተጠምተዋል፣ ጎርፍ ካቧቸዋል፣ ችግር ውስጥ ነው ያሉት። የእኩልነት ፊሽካውን ነፉ። አሁን በኦሮሚያ ክልል ላለው እርዳታ ሊሰጡ እየመጡ ነው፣ እየሞተ ላለው። ለምን? በአንድ እምነት ሰንጠረዥ ውስጥ ከተውታል። ከዛ በኋላ በአንድ ብሔር ውስጥ ከተውታል። ያ ምንድነው? ገዳይ ሙስሊም ነው፣ ተገዳይ ክርስቲያን ነው። ገዳይ ኦሮሞ ነው፣ ተገዳይ ደግሞ አማራ ነው።
ነገር ግን ሐቁን ቦታው ላይ ሆኖ የሚያዩና የሚናገሩ ሰዎች ግን ከሁሉም በየረሰብ ከኦሮሞ ከጉራጌ ከስልጤ ከአማራ ከሌሎችም ከወሎ ከሁሉም በየረሰብ ንብረቱ ድሟል ሰው ሞቷል በእምነት ምንም ያልመረጠው ኑንም እምነት ያካተተ ነው ችግር የተፈጠረው ብለው በአካባቢው ያሉ ሰዎች እውነታውን ይናገራሉ በውጪ ሆኖ ኪሳቸውን ለማደለብ ገንዘብ ለማከማቸት ሁሉ ግዜ የሚሯሯጡ አካላቶች ግን ምእመናኑ ለነሱ ጀሮ መስጠት እንዳቆመ እነሱ መስማት እንዳቆመ እርግጠኛ ስለሆኑ ምንድነው ያደረጉ ያሉት አገራችን ላይ በየትኛው ሁኔታ የተነሳ ኮሽታ ከእስልምና ጋር ያያዙታል ነጋጠባ ከእስልምና ጋር ያያዙታል በተለይ ደግሞ የአማራ ክርስቲያኖች አብዛኞቹ ሁሉንም ማለት አይደለም ብዙ አቃለው በተለይ ጎንደር ላይ የተለያዩ ቦታዎች ላይ ብዙ ነው የማቀው ብዙ ክርስቲያኖች አሉ በጣም ጥሩም ይባሉ ነገር ግን በተለይ በማህበረ ቅዱሳን ውስጥ ያሉ ልክ እንደነ ዘመድኩን ያሉ አካላቶች በጣም ብዙ ሴራ ደባ ምእመናኑ ላይ ነው የሚሰሩት ሙስሊሙ ላይ ከሚሰሩት ውጪ እኮ የራሳቸው ተከታይ ላይ ቅጥፈት እየቀጠፉ ነው የራሳቸው ተከታይን እያታለሉት ነው ምንም ሊሰበስቡት አልቻሉም ሊሰበሰብላቸው አልቻለም ምክንያቱም በተለይ ዘመድኩን ከዚህ በፊት ሌላ ሀገር ተምሮ የመጣውን የገንዘብ አሰባሰብ ስልት በአረብ ሀገር የሚገኙ እህቶች ላይ ሲፈጽመውን ሲነበር ያንን ነገር እንዴት ገንዘብ መሰብሰብ እንዳለበት እጅን እንዲህ ማድረግ ከዛ ጭብጨባ ምናምን ምናልባት ቪዲዮውን ብዙዎቻችሁ አይታችሁ ነበር እንደዚህ አይነቶችን ስራ ሲሰራ ነበር ሌሎችም ከዚህ ወጡ አይደሉም ከያዲግ ውስጥ ወጡ ያዲጉን ይቦጭቁ ነበር ከሆነ ነገር ውስጥ ወጡ ሆነ ነገርን ይቦጭቃሉ ሙስሊሙ ሲረዳቸው የነበረው ከሀገር ሲወጡ ሙስሊሙ ላይ ክህደትና ውሸት ያወራሉ ምክንያቱም ለሆዳቸው ለጊዜያዊ ደስታቸው እንጂ እውነት ሀገር ወዳድና ሰላም ፈላጊ ፍቅርን ሰባኪ አንድነት ፈላጊ አልነበሩም አይደሉምም ሊሆኑምም አይችሉም ቢሆኑማ ከመሪዎቻቸው ጀምሮ ህዝብን ያከብሩ ነበር መሪዎቻቸውን የሚገሉ መሪዎቻቸውን የሚያዋርዱ ለወንበር ለክብር ሲሉ የሚሞቱ ለማንነት ሲሉ የሚሞቱ ሀገር እምነት እንደሚቀድም የማያውቁ እነዚህ ግለሰቦች መጣራቸው ይሄ እንጂ ሌላ መጣራ ሊኖራቸው የማይችሉ አካላቶች ናቸው ዛሬ ደግሞ ያላቸው እነሱን ነው የሚመስሉት ሚዲያው በኢትዮጵያ ውስጥ የሚገኝ ሁሉ ሚዲያ ሙስሊምን አይወክልም ምንም ለሙስሊም የሚጠቅመው ነገርም የለም የሚወክለውም ነገር የለም ተግባብተናል ምንም ጥቅም የላቸውም ምክንያቱም እኛ በሆነ አክል ላይ የሆነ አካል ከታረደ የታረደውን ሰውዬ ለምን ታረደ ለምን ይታረዳል ሰው በሰውነቱ ሊከበር ይገባል ሰው በሰውነቱ ክብር ይገባዋል ለእንስሳ እንኳን ለምትበላው በግ አርደህ ለምትበላው በግ ለከብት ለዶሮ እስልምና እንዴት አርገህ ማረድ እንዳለብህ ያስተምራል ዲነል እስላም ይሄ ነው ነፍሱ ረጅም ሰዓት ወስዳ እንዳትሰቃይ ሙሉ የደም ስሮቹን መቁረጥ እንዳለብህ ይናገራል ካዲያ እንዴት ነው የሰው ልጅ ላይ ቢላ የሚያነሳው ሙስሊም በምን አይነት መልኩ የትኛው ጭንቅላት ኖሮት ለአንቺ ዘመድኩን አምላክሽ ነው ለኔ ደግሞ ሌባ ውሸታም ዘራፊ ነው ስለዚህ አንቺ ተሸክመሽ መዞር ትችያለሽ እኔ ግን ብዙም ስለዘመድኩን አላኩልህ አለኝ ያጀማ ምንድነው እየሰራ ያለው ዘመድኩን የሚሰማው የለም ምላሱ ታቁታላችሁ ምላሱ ጤፍ ይቆላል አፎን ትንሽ ትኩሳት ስላለብኝ ችግር አለ በጣም ትኩሳት አለብኝ ለዛ ነው አፎን እና እነሱ የሚሰሩ ስራ ለሆዳቸው ነው
እነሱ የሚሰሩ ለህዝብ አይደለም እነሱ ለኦርቶዶክስ እምነት ከሆነ የሚሰሩት ቤተክርስቲያን ማገልገል ይገባቸው ነበር የበላይ መምህሮቻቸውን የማድመጥ የመስማት ግዴታ ይኖርባቸው ነበር ነገር ግን አይደለም ዛሬ መሪዎቻቸው የነሱን አይነት ስራ ነው ያዙት ሚዲያዎቻቸው የነሱን አይነት ስራ ነው ያዙት ሐቂቀተን ወላሂ ነው የምላችሁ በጣም ያሳፍራል አፋር ህዝብ እየሞተ ኦሮሚያ ክልል ምግብ ጭኖ እየሄደ ነው አልባሳት የተለያዩ ነገር ጭኖ እየሄዱ ነው ለምን መግለጫውን ሁላችሁም ሰምታችኋል ሰምታችኋላ ሚዲያ ላይ ኦሮሚያ ክልል ላይ የሞተ ሁሉ አማራና ክርስቲያን ብቻ ነው ሌላ አልሞተም በቃ እንዴት ህሊና ያለው ሰው ጭንቅላቱ የሚያስብ ሰው እንደው ፈጣሪ እኛን በምን አላህ ሱብሃነሁ ወተዓላ ከእንስሶች በምን አላቀን ወላሂ እስቲ እናስተንትን እኛን ከእንስሳ በምን አላቀን አቅል ሰጠን ልናስተነትን ልናስብ ልናገናዝብ አእምሮ ተሰጠን ፊት ለፊት እሳት እያየ እሳት አይደለም ውሃ ነው ብለህ ትገባበታለህ እንዴ እጅ ላይ ያለው ጣት አምስት ሆኖ ሳለ ኖ 10 ነው ይሄ ጣትህ ወይም 20 ነው ቢል የሆነ ሰው አዎ 20 ነው ብለህ ትቀበላለህ እንዴ አንልም ማናችንም ምክንያቱም አምስት መሆኑን እናቃለን ጣቶቻችን ይሄ በምንም ታምር 10 ሊሆን አይችልም 20 ሊሆን አይችልም አሁን የምናየው ነገር ግን ከዛ የተለየ ነገር ነው ስለርዱት ለምን አትጮሁም ለምን አትናገሩም ይሉናል ስለሁሉም እንጮሃለን ስለሁሉም እንናገራለን ነገር ግን ሙስሊም ላይ ስትቀስሩ አራጅ ሙስሊም እንትን ሙስሊም ስትሉ ግን እንቃወማችኋለን በደንብ አድርገን ማለት ነው በዓለም ላይ በቁጥር በስሌት በብዛት የሚሞተው ሙስሊም ነው ታሞ አይደለም ምናልባት ታሞ ምናምን በመኪና አደጋ ምናምን የሚሞተው ጥቂት ነው ታሞ ግን አይደለም የሚሞተው በግፍ የሚገደለው ሙስሊም ማህበረሰብ ነው ሙስሊም ነው ዓለም ላይ ተመልከቱ የዓለም ሚዲያን ተመልከቱ የዓለምን ነባራዊ ሁኔታ የዓለም ህዝብ ሐቅን አይፈልግም ሐቅን አይወድም እውነትን አይፈልግም ከእውነት ጋር ጦርነት መዝመት ነው የሚፈልገው ለዚህ እውነትን የያዘ ሐቅን የያዘ ይገደላል ሐቅን የያዘ ውሸተኛ ይደረጋል ተግባብተናል እኔ እዚህ ጋር አፋቸውን የሚከፍቱ እኔ ለእነሱ መልስ አልሰጥም እኔ ጉዳይም አይደለም እኔ መልእክቴን ማስተላለፍ ነው ስለዚህ አጀማ እየሞትን ያለ ነው በደል እየደረሰብን ያለ ነው እኛ ሆነን እኛው ላይ ይዘመታል እኛው ላይ ይጮሃል እኛው ላይ ይባላል ይሄ ነው ቅጥፈት ማለት ይሄ ነው ውሸት ማለት ይሄ ነው በእምነት ስም ማጭበርበር ማለት ተግባብተናል በእምነታቸው በደንብ አድርገው ይሰራሉ በደንብ አድርገው ለምን እንዴት የሚለውን ለእናንተው ተዋለው ምክንያቱም እያያችሁ ስለሆነ ምንም መንገድ ስለማያስፈልግ ለምን እንደዚህ እንደሚሆን ለምን እንደዚህ እንደሚያደርጉ አላሁ አለም ግን ከገንዘብና ከግል ጥቅማቸው ፍላጎታቸውን ከማርካት ራሳቸውን ከማስደሰት ውጪ ሌላ ዓላማ የሌላቸው አካላቶች ናቸው እስከ መሪዎቻቸው አፋር እርዳታ ይፈልጋል አፋር እገዛ ይፈልጋል ትላንትና ሞጣ ላይ አንድም ነገር ያላደረገው የአማራ ክልል መንግስት ከነ ምናምኑ
ኦሮሚያ ክልል ለተፈጸመው በደል እርዳታ ሊሰጥ መልካም ይስጥርዳታ ነገር ግን አትጠራጠሩ ኢትዮጵያ ውስጥ በፍጹም እኩልነት የሚባል ነገር የለም አመሯቸው መቼም ስለ እኩልነት አያስብም አመሯቸው ሐቂቃ ነው ማለት والله العظيم መቼም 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 ቢሆን ስለ እኩልነት አያስብም አይችሉበትማ በእኩልነት አላደጉም እኩልነት ምን እንደሆነ አያውቁትም ጥንትም ጀምሮ ሲረግጡ ሲበድሉ እኛ የበላይ ነን እኛ ትልቅ ነን ሲሉ ነው የኖሩት ታሪክም ይሄን ነው የሚያስተምረው ስለዚህ ለነሱ እኩልነት ምናቸውም አይደለም ምናቸውም አይደለም ራሳቸውን የበላይ ማድረግ ነው የሚፈልጉት ለዘመናት ሀገሪቷን ሲመሩ ተሰብስቦ የነበረውን ኢትዮጵያዊ በታትነው ለያይተው አስገድደው እምነት ቀይረው የፈለጉትን ገለው ሰቅለው አርደው ነው የኖሩት ስለዚህ እነዚህ ጭንቅላታቸው እንዴት እኩልነትን ይቀበላል በአማራ ክልል ሙስሊሞች ላይ የሚደርሰው በደል ሚዲያ የለም እንጂ እጅግ በጣም የከፋ ነው በትግራይ ሙስሊሞች ላይ የሚፈጸመው በደል ሚዲያ የለም ያወጣው እንጂ እጅግ በጣም የከፋ ነው በጣም የከፋ ነው ፈጽሞ እኩልነት የሚባል በኢትዮጵያ ውስጥ የማይታሰብ ነው ነገር ግን መብት ማስከበርና ማንንም እንዳይፈነጭብ ማንንም እንደፈለገ እንዳይሆንብ ማድረግ የኔ የሚያንተም ያንቺም ግዴታ ነው የመጀመሪያ ቪዲዮ ስሰራ ያፋር ችግር የተፈጠረ መነጋታው ላይ ቪዲዮ ስሰራ አፋሮች ከኛ ውጪ ማንንም የሚያገባው የለም ያልኩበት ምክንያት ይሄው የምታዩት ነው ወላ መንግስት እንጦጦ ለእንጦጦ ተራራ ለተራራ ጌጥ ለማጌጥ ይሮጣሉ የሆነ ነገር ለማስዋብ ይሮጣሉ መልካም ጥሩ ነው አገራችን ተዋብ ነገር ግን ዜጋ እየሞተ አይደለም የሚዋበው ዜጋ እየተሰደደ አይደለም ዜጋ እየተገደለ አይደለም ዜጋ በማንነቱ በእምነቱ እየተረገጠ አይደለም ተግባብተናል እንደዛ አይደለም መብት የሚከበረው እኩልነት እንደዛ አይደለም ሀገር የምታድገው እንደዛ አይደለም አባት ምንድነው ቀማኛ ልጅ አባት ሌባ ልጅ ቀማኛ ነው ምናም የሚባል ነገር አለ የኛ ኢትዮጵያ ውስጥ ያለው ነገር እቃቃ ድራማ ነው የሚያስጠላ ጫውታ ነው የሚጫወቱት በጣም የሚያስጠላ ስለዚህ ያ ጀማ አዎ ለአፋርኛ ነን መጮ ያለብን የሚያገባንኛ ነን ስለአፋር እነሱማ ያገባቸው መንግስት እንኳን ያገባኛል ብሎ ምንም ነገር ሲሰራ ያያየን አይደለም ሙስሊሙ ማህበረሰብ ነው እየሮጠ ያለው ምን አገባቸው እነሱ ውሃው መጥቶ እንዳለ ለምን አጥለቅልቆ ጠርጓቸው አይሄድም አይገርማቸው ለነሱ ምንም አይደለም በዚህ አጋጣሚ ለአፋር እርዳታ የምታደርጉ አካላቶች ዛሬ ከኩዌቲውን ከኳታር አላሁ አለም ጠፋብኝ በውስጥ መስመር ያወራችሁኝ ምናልባትም እነ ሳዓዱ ሌሎቻችሁም እዚህ ላይ ነማመድ ካላችሁ አልባሳት እንዴት ማግኘት ከያሉበት ሀገር እንዴት መወሰድ እንዳለበት ሌሎችንም ነገር መልእክት አስቀምጡ በተለይ በጀማዓ ከሆነ አንድ ላይ ተሰብስቦ ወደ ሀገር እንደ ካርጎ ተደርጎ መውሰድ ይቻላል መሰብሰብ ኳታር ላይ የምትሰበስቡ ኩዌት ላይ የምትሰበስቡ የተለያየ ሀገር ላይ የምትሰበስቡ አካላቶች ካላችሁ በተለይ እንደዚህ ሊቭ ላይ ፕሮግራም በሚሰሩ ሰዎች ሲኖሩ ለማስተዋወቅ ሞክሩ ምክንያቱም አብዛኛው ሰው መርዳት ይፈልጋል በምን አይነት መንገድ መርዳት እንዳለበት ያቀም ሰሞኑ እዚ ላይ መጣችሁ በብዛት በውስጥ መስመር ስታወሩኝ የነበራችሁ አብዱራሂም አህመድን በምን አይነት መልኩ ነው መርዳት ያለብን እምትሉ የነበራችሁ ያው እሱም ወጥቶ ሚዲያ ላይ ተናግሯል ያለውንም ነገር በውስጥ መልስ ሰጥቻችኋለሁ ማታም እኔ ላውራው ደጋግሜ ሞክሬ ነበር አንድ ሁለቴ ያው ስልክ ይመልስብኛል ቢዚ ነበር መሰለኝና ደጋግሜ እየደወልኩለት ነበር አላገኘሁትም ኢንሻአላህ አንዳንድ ሰዎች እንደ አንስተውለታል ሐሳብ እንደውም
መካከለኛ ምስራቅ የምትገኙ በተለያየ ሀገር የምትገኙ በሚል አብድራሂም መልእክቱን አስቀምጧል። ኢንሻአላህ መርዳት የምትፈልጉ የትኛውንም አካል ለመርዳት ስትፈልጉ ትክክለኛውን መረዳት ያለበት ወይም ደግሞ ትክክለኛው ያ እርዳታ ሊደርስ የሚችልበትን መንገዶች አረጋግጣችሁ በዛ መንገድ ማድረግ ይኖርባችኋል ቢዝኒላሂ ተዓላ። ስለዚህ ያ ጀማ እኛ የሚደርስብንን በደል እኛ የሚደርስብንን ህመም ስቃይ መወጣት የምንችለው ወላሂ ሚዲያዎቻችንን ከፍ ማድረግ ስንችል ነው። ያሉንን ሚዲያዎቻችን ከፍ ማድረግ ስንችል ነው። አብዛኞቻችን ሁሌ ነው የምንናገረው። እኔ ከአንድ ሁለት ሶስት አራት ሰው በውስጥ አውርቶኝ የዩቱብ ቻናል አዲስ በተለይ አሁን ከከፈትኩ በኋላ የመጀመሪያው ለምን በአንድ ጊዜ አሁን ወደ 800 እየተጠጋላ አልነበር ወይ አሉኝ። ለረጅም ጊዜ በ400 ምናምን ቆሞ ነበር። በሁለት ቀን ውስጥ ነበር 800 ምናምን እየገባኝ ነበረው። እና በሆኑ ሰዎች አማካኝነት ነው። በተለይ ሸምሰዲን አላህ ይጠብቀ፣ ንጽጽር የሚሰራው ሸምሰዲን በጣም ጎበዝ ብርቱ ልጅ ነው። ከዛ ምንድን ነው ያሉኝ፣ ለምንድን ነው በተለያየ ሚዲያ ላይ ዩቲዩብን የማታስተዋውቀው? እንዴትስ ያንተ ቻናል እንደዚህ ሆነ? ለምን? ዛሬ እኔ መልሱን እሰጣለሁ። ማታም ዩቲዩብ ላይ ባለው አብድራሂም ላይ ኡስታዝ አብዱልፈታም ሌሎችም ሲናገሩ ነበሩ። አዎ እዚች ጋር 130 ምናምን ሰው እኔን እየተከታተለኝ ነው። እኔን ደግሞ ፎሎ ያደረጉ የተቀላቀሉ የፌስቡክ ተከታዮቼ ደግሞ ከ9000 በላይ ናቸው። ብዙ አይደለም፣ ትንሽ ነው። ትልቅ የሚባለው የአብድራሂም አህመድ የሃሮን ቲዩብ ተከታዮች 152000 ብቻ ናቸው። 152000 ምናምን ተመልከቱ። ከዛ በኋላ እኔ ገርሞኝ አንዳንድ ቦታዎችን ገብቼ ማየት ጀመርኩ። በተለይ አስቅኝ እና በጣም በቃ የሆኑ ማይረቡ ፕሮግራም የሚያስተላልፉ እስላም ላይ ጥላቻ ያላቸው አካላቶች እስላም ላይ ዘመቻ የሚያደርጉ የእነሱ እንትን ላይ ከ150000 በላይ ነው። ሌላው ቅርና የፌስቡክ ፔጃቸው 80 ምናምን ሺ፣ 90 ምናምን ሺ፣ 100 ምናምን ሺ፣ በሺ የሚቆጠር በመቶ ቤት ነው። የአደባባይ ሚዲያ ፕሮግራም ሲዘጋጅ ሌሎችም ላይ ፕሮግራሞች ሲዘጋጁ ኮመንቶችን ለማየት እሞክራለሁ። የእነሱን ፕሮግራም እከታተላለሁ እኔ። ምክንያቱም የሚሰሩትን ቅጥፈት የግድ እየተከታተልን ውሸታቸው መናገር ስላለብን፣ ኮሜዲ ምናምን ወይ የሆነ ፊልም ምናምን የሚባሉት አይመለከተንም። የእነዚህም አይመለከተንም። ትምህርቱን ከሆነም ቢሆን የሚያስተምሩት ለተከታዮቻቸው ለእምነቱ ተከታይ እምነቱን በወቅ ቢሆን የሚያስተምሩት ችግር የለብንም፣ አንከተላቸው፣ ምን አገባን። ነገር ግን ቅጥፈትና ውሸት ስለሚናገሩ ያንን ልንከላከል ምን እንዳወሩ ምን እንደሚያረጉ እንከታተላለን። ወላሂ ነው የምላችሁ፣ ከነሳራው በላይ የሙስሊሙ ቁጥር ብዙ ነው። አብዛኞቹ ጋር በጣም ብዙ። አንዲት እህት ለምን እንደሆነ እንጂ አንድ የሆነ ታዋቂ ሰው ነው ታዋቂ ስላችሁ ዩቲዩብ ላይ ፔጇን እንትን አለላት። ዝም ብላ ነው የከፈተችው። በ14 ቀን ነው ምናምን እንደዛ ይመስለኛል 30 ምናምን ሺህ ሰብስክራይብ ነው የሆነላት በጣም በጥቂት ጊዜ ውስጥ። አብዛኞቻችሁ ሙስሊሞች ቲክታክ ላይ ሙስሊሞች ናቸው ወጥተው የሚጮሙት፣ የሆነ ነገር ላይ ሙስሊሞች ናቸው ከካፊር ጋር ሆኖ የሆነ ነገር የሚያደርጉ። ለምንድን ነው አብዛኛው ካፊሮች የሚሰሩት ነገር አደባባይ የሚወጣው? ለምን ይመስላችኋል? እኛ ሙስሊሞች ሼር የምናደርግላቸው እኛ ነን፣ የምናስተዋውቅላቸው እኛ ነን፣ በየፔጃችን የምንለጥፍላቸው እኛ ነን። እኛ ነን የእነሱን ገቢ፣ እኛ ነን የእነሱ እንጀራ። ከዛስ እኛ ነን ለኛ ጠላት፣ እኛ ነን ለኛ ክፋት። ወላሂ ነው የምላችሁ።
ምን ያረግን እንኳን አናቀም እንደሆነ አናቀም አንድ ግሩፕ አለኝ እኔ እንደውም የበላይ ሆኜ እንትን ምን በብዙ ግሩፖች አሉኝ ግን ሁላችሁ መጣቁት ነው አዲስ ሚዲያ ማን ነው አንድነት ሚዲያ ምን ያህል ሺህ ሰው እንዳለው ሁላችንም እናቃለን የት ነው ያለው ያ ሁሉ ሰው የቱ ጋር ነው ያለው ኮሜዲ እዚህ ጋር ቀልድ ባቀርብስ ብቀልድስ አንድ ቀን ቀልድ አቀርብላችሁና ምን ያህል ሰው እንደሚከታተለኝ ታዩታላችሁ የአንድ ሰዓት የቀልድ ፕሮግራም ይኖረኛል ከዛ ምን ያህል ሰው እንደሚገባ ታዩታላችሁ ምን ያህል ሰው ሼር እንደሚያደርገው ታያላችሁ በዘር ጉዳይ እንኳን ባወራ በዘር ጉዳይ አንድ ቀን በዘር ጉዳይ አይደለም የገባሁት ነገር ግን እነ ዳ ማን ነው እነ ዘመድኩንና እና አብታሙ አያሌው በስልጤ ክልል ላይ የሚፈጽሙትን በደል ለመቃወምና የስልጤ ክልልነት ያገባኛል በሚል ልብሱን ለብሼ ኮፍያውን ለብሼ ገባው በሶስት ቀን ውስጥ ነው በሁለት ቀን ውስጥ 50 ምናምን ሺህ ሰው ነው ቪዲዮዬን ያየው እዚህ ጋር ሲከታተለኝ የነበረው 500 ምናምን ሰው ነው والله ነው ማለት 500 ምናምን ሰው ሁለት ቀን በኦሮምኛ ተናግሬ ስለ ኦሮሚያ ባወራውበት ሰዓት ላይ ከ300 እስከ 500 400 ከፍ ዝቅ ይል ነበር ሁለቱም ቀን ዛሬ ስለ ጉራጌ ያገባኛል ብዬ ስለ ጉራጌ ክልልነት አዎ ክልል መሆን አለበት የጉራጌ ክልል መብቱ ነው ብዬ ቲሸርቱን ለብሼ በወጣ ብዙ ሺህ ህዝብ ነው የሚከታተለኝ በጣም ብዙ ሺህ ህዝብ የጉራጌ ክልልነት ጉዳይ እኔም ያገባኛል ስለ አማራ የሆነ ነገር ላወራ በወጣ ሁሉም በብዛት ሰው ይከታተለኛል ሁሉም ሰው የሚፈልገው ጦርነት ሙቀት ወይ ቀልድ ነው ሐቂቃ ነው ማለት ወይ ጦርነት ሙቀት ነገር አሊያም ቀልድ ነው የሚፈልገው ነገር ግን በሃያታችን ላይ በህይወታችን ላይ በዲናችን ላይ ስለሚፈጸሙ ነገሮች አያገባንም አይመለከተንም ካፊር ሊሰድብ ካንተ ኢንተርኔት ተቆርጦ ለሱ ገቢ ሊሆንለት ተደንቅረ እሱ ላይ ስትስቅ ስታንጫጭቱ ያለሽ ክፍታፍ አፉን አንተ ላይ ሊከፍት ማን ነው ዮኒ ማኛ አንተ ታስጨበጭባለህ ቆመ አንቺ ታስጨበጭብ ያለሽ ኮመንት መስጠት እኮ ጥቅም አለው ለሱ እኮ ምን ያህል ሰው እንደተከታተለው የሱን ቪዲዮ ጨርሶ በማየት ለሱ በምንም በሸርም በምንም ይሁን ሼር ማድረግ ሰብስክራይብ ብቻ እኮ አይደለም ማየት ሼር ማድረግ ለስድብ ኮመንት መስጠትም ለሱ ጥቅም አለው ጥቅም አለው እስላማዊ የሆኑ ጉዳዮች ላይስ የለህም የለሽም ሼር ማድረግም አትፈልጉም አትፈልጊም እኔ እዚች ጋር ሂጃብሽን አስተካኪ ብዬ የሆነ ቀን ባወራ እንዳለ እዚህ ጋር ያለው ይጠፋል አይከታተልም ያቆመዋል ምክንያቱም ብዙ ጊዜ አንዳንድ ቪዲዮዎቼ ላይ በደንብ ስላየው ለማንኛውም ከምንም በላይ ዲናችን ሲነካ ማመን ይገባል በዲናችን ጉዳይ ከነሱ ጋር አንገት ለአንገት ተናንቆ ያሉ ሚዲያዎችን አሳድጉ እንደ አዲስ ለመመስረት የሚደራጁ ሚዲያዎች በእንደዚህ አይነት ሁኔታ እንዴት እንደራጅ ይላሉ እንዴትስ ወደ ሚዲያነት ራሳቸውን መቀየር ይችላሉ ኡማው እንደዚህ ለጥ ያለ እንቅልፍ መላ የእንቅልፍ መላን ላርጋቲን የወሰደ ይመስል ለጥ ብሎ ተኝቷል ሁሉም እንቅልፍ ወስዶታል በመድኃኒት ይሁን ማን አደንዝዞት እንደሆነ አላሁ አለም ሁሉም ተኝቷል የለም ማንም የለም ለምን ተኛ እንዴት ተኛ ማን አስተኛው እምንከታተለው ነገር ነው እንቅልፍ እንዲወስደን ያደረገን እምንከታተለው ነገር ነው እንድንተኛ ያደረገን 180 ምናምን 190 ሰው ሼር አድርጉስ አንድ ሼር አድርጉስቲ
ሁሉም ይدرسው ቪዲዮ ምን እንደወረደብን አላውቅም አለን ሚዲያ ነሲዓ ሚዲያ አለን ሚገርም ሚዲያ ዛውያ አለ አፍሪካ ቲቪ አለ አለን ሚዲያ ነገር ግን እነዚህ ሚዲያዎች በምን አይነት ሁኔታ ነው የሚንቀሳቀሱት ታቃላችሁ እንዴት ነው የሚንቀሳቀሱት ታቃላችሁ ለባጢል የሆነ ነገር ጎፈንድሚ ተብሎ ሲጠራ ምን ያህል ሩጫ እንደሚደረግ ታቃላችሁ የኛስ አሎ አብድራሂም ምናምን ብለሽ አስተያየት ለመስጠትና የሆነ ነገር ለማውራት የኛ ሴቶች እኮ ነው እንዲሚያረጉት እንዲሚሆኑት አንደኛ ተግባር ላይ ዜሮ ራሳችን በትላንት ማንነታችን መጠራትን ትተን ዛሬን እንሁን ዛሬ አዲስ እንሁን ዛሬ ወደፊት እንምጣ ውጡ ከነበራችሁበት ዛሬም ሌላ ቀን ነው እስላም እኮ ካንተ ይፈልጋል ሲባል ጉድለት ኖሮት አይደለም አንተ በእስላም ውስጥ ሆነ አንቺ በእስላም ውስጥ ሆነሽ እስላምን አገልግይ አገልግል ነው የተባልከው የእስላም ምሁራን የእስላም ዳዒዎች ፖለቲከኞቹን የተኛው ማካል ያንተን ሰፖርት ያንተን እገዛ አንተ ፑሽ እንድታደርጋቸው እኮ ይፈልጋል ግድ ነው ምክንያቱም ያንተ ጩኸት ለነሱ ብዙ ነገር ይጠቅማል ብዙ ነገር ያስኬዳል የትነሽ የትነ ምን ውስጥ ነህ ምንድነሽ መባባል የለብንም አደነዘዙን አው ደንዝዟል ዙ ምን አይነት መርፌ እንደተሰጠው ነው እንጃ ምን አይነት ቫይረስ ምን አይነት አንቲ እንደተጫነበት ነው እንጃ ያ ጀማ ንቁ ተነሱ ላንተ በየጊዜው ይዘመትብሃል አንተ የለህም ሌላው በውቅሮ ማርያም ነዋሪ ሙስሊሞች ላይ ትግራይ በጣም በደል እየደረሰባቸው ነው ሐቂቀተን በንግድ ቦታ ላይ ለሰላት በሚወጡበት ቦታ ጉዞ የትኛውን ቦታ ላይ በደል እየተፈጸመባቸው ነው እየተበደሉ ነው አንድ መረጃ አይታችሁ ከሆነ አሮጊት ናቸው ሱቅ ላይ በወጡበት የደረሰባቸው ምን እንደተደረጉ ያየን ነው አንድ አባት ወደ መስጊድ እየሄዱ ባሉበት ሁኔታ በድንጋይ ተወርውሮ ተመተው አንዳንዶች አካባቢያቸውን ለቀው ራቅ ብለው እንኳን መኖር የጀመሩበት ሁኔታ ነው ያለው ሆኖም ግን ሰላም የላቸውም ምክንያቱም አገሪቷ የእኩልነት ወይ ደግሞ ለአንዱ ሰላም የምትሰጥ ለሌላኛው የምትነፍግ አገር ነች እኩል ሁሉንም ማስተዳደር እየቻለች አይደለም ዛሬ እኮ አይደለም ትላንትም በፊትም ጥንት ነው ይሄ ነገር መቆም አለበት የሁሉንም ችግር ማውጣት የሚችል ሚዲያ ያስፈልገናል የሁሉንም ችግር አንጥሮ የሚያወጣ የሚጋፈጥ ያስፈልገናል ሁሉንም ያካተተ የሆነ ያሉት ሚዲያዎችስ ለምን መጠናከር አልቻሉም አንዳንዶች ሀገር ላይ ነው ያሉት ያለውን ነገር እንዲህ ብለው ቢሉ የሚደርስባቸው ግልጽ ነው የተሻለ ውጪ ሆነው የሚሰሩት የተሻለ ነው አንዳንዶች ሃሩን ቲዩብ ወደ ሚዲያ ወደ ትልቅ እንትነት እንዲሸጋገር ይፈልጋሉ ሰሞኑ ሰምታችኋል ቢያንስ እንኳን የጊዜያዊ የመጀመሪያ ክፍያ ከ10 ሚሊዮን ብር በላይ እንደሚያስፈልግ ሰምታችኋል ካዲያ የት ነን እኛ በቁጥር አንደኛ በቅው አንደኛ በሸጃ በውዝ በሁሉ ነገር እኛ አንደኛ መቼ ድሮ ትላንትና አሁን በሁሉ ነገር እኛ ኋላ ነን የህዝብ ቁጥር ብቻ ነው ያለን ቁጥር ብቻ ማፊ ወላ ሸይ በቃ ቢዱን ነን በቃ ምንም ነን ለምን እንዲሆንን ስለዚህ በትግራይ ላይ በሙስሊም ወንድሞቻችን በሙስሊም እህቶቻችን በቤተሰቦቻችን ላይ የሚፈጸመውን በደል ሁላችንም ድምጽ ልንሆናቸው ይገባል ለአፋር ድምጽ ልትሆን ይገባል ለኦሮሚያም ድምጽ ልትሆን ይገባል ለስልጤ ለጉራጌ አማራ ሙስሊሞች በሁሉም ክልል ያሉ ሙስሊሞች ድምጽ ልትሆኑ ይገባል ድምጽ ልንሆናቸው ይገባል ያ ጀማ ስለዚህ ሁላችንም በወንድሞቻችን ላይ የሚደርሰውን በደል ልንቃወም ይገባል ካሳቀኝ ቪዲዮ ውስጥ አንድ ነገር ልንገራችሁ እስቲ
ማህበረ ቅዱሳን ውስጥ ያሉት አብዛኞቻቸው ኦልሞስት አላውቅም እኔ በማቃቸው ሁሉንም ብዬ ነው ማለት የምችለው ውሸታሞች ናቸው ቀጣፊ ሌቦች ናቸው እንዳልከ ነው ማን ነው ስሙ አላውቀውም መብረቅ ሲመጣበት እየሮጠ የሚሄደው ልጅ ማን ነው እየሰበከ መብረቅ ሲጮህበት የሚገባበት የጠፋው ልጅ ማን ነው ስሙ እንዳልከ ነው የሆነ ጭፈራ ቤት የሆነ ጊዜ ታየ ብለው ቪዲዮን ሲነቁ ነበር የቆየም ሊሆን ይችላል ወይም ደግሞ ጭፈራ ቤት ገብቶ ሲጨፍርም ሊሆን ይችላል ሃይር እንሺ አቡ ሃይደር አለ መቶ ጊዜ አሁንም አቡ ሃይደር ያለው አቡ ሃይደር አሸባሪ ነው አቡሃሪምና ከሙስሊም ኮሚቴዎች በላይ ምናምን በቃ አንደኛ አሸባሪ ነው አሁን ያለው ሱዳን ላይ ያ ሃይዋን አጣቅም የት እንዳለ አጣቅም አቡ ሃይደር ማን እንደሆነ አጣቅም ፈጽሞ አጣቅም ደሞ የኛ የኢስላም ኡስታዞች ባንታ አይነት ዘረጡ አፍ የሚጠሩ አይደሉም አንድ ቀን ቲሸርት አውጥተህ ትለብስና በመነጋቱ አልደግፍም አንተን የደገፍኩበት አፍ የምትል ወላዋይ መቀመጫ የሌለ አንድ ቀጥተኛ የሆነ ነገር እንትን ማትል ደሞ አንተ አቡ ሃይደር ትላለህ እንዴ ኤም ቪዲዮ ሼር አድርጉት ይድረሰው አቡ ሃይደር ተሰዶ ወጥቶ ምናምን ሱዳን ላይ ያለው በመተማ አርገን እንሄዳለን ሂድ ምን አባት አደርገዋለ ሂድ ለንዳንታ አይነት ፈሳሙ ሐቂቃ እኛ ሰላምን ብለን አንድነትን አገርን ብለን እንጂ ለንዳንታ አይነት ፈሳም 101 ወንድ ሙስሊም መቂው ነው ፈሳም አቡ ሃይደር እያለ ይንጣጣል ከሀገር ወጥቶ ሱዳን ነው ያለው ቀርጦም ነው ያለው ይላል አረብኛ እችላለሁ ብሎ ሞከረ ትንሽ ጎበዝ ምን ታረጋለ አቡ ሃይደር እውነት ካርቱም ቢሆን ምን ታረጋለ ምንም አታረጋው እንደምታየው እንዳይመስል እንደ ስርዓቱ እንደ አደቡ እንዳይመስል እንደ ጅራፍ ጆሮህን ይዞ ነው የሚያጮህ አታውቀንም ጺም ስታይ ሱሪ አሳጥሮ ስታይ ሙስሊሙ ኮፍያ ለብሶ ስታይ ምናምን አንተ የምታስበው በቃ የሆነ ተራ ምናምን አንተም እንኳን ሰክረ በየመንገዱ የምትንጀላጀለውን እንደዛ አላሰብንም እኛ ደማችን ንጹህ ነው ምንም የለውም የተበከለ ነገር የለውም በመጠጥ በለው በሐሲድ በለው በምንም ፈሪ ደግሞ አንተ አቡ ሃይደር ትላለህ እንዴ ከዚህ በፊት ነገራቸዋለሁ አቡ ሃይደር ሆነ ኡስታዝ ምናምን ሆነ እኔ ማንም በኩፍር ስሙ እንዲጠራ አልፈልግም ማንም ኡስታዝ የትኛውም ሸህ ማንም ይሁን ከእንደዚህኛው ቁራ ምናምን የሚባል ነገር አይሰራም እኔ ጋር ዲን ነው በላኢላሀ ኢለላህ አስተሳሰረኝ ወንድሜ እኔ ሳዳትን ቢሰድቡት ብያቸዋለሁ አቡ ሃይደርም ቢሰድቡት አቡበከርም ቢሰድቡ አህመዲንም ቢሰድቡ ሸህ ኢልያስም ቢሰድቡ የሆነ ሸህን ማንንም ቢሰድቡ አልሰማውም ማንንም የነሱን ክብር እንዲያዋርድ ማንንም ስማቸውን እንዲጠራ ፈጽሞ አልፈልግም እንዲህ አይነት ወራዶች ደግሞ አፋቸውን ሲከፍቱ ዝም ልትሉ አይገባም እናገኛለን ምናምን ይላል ኢትዮጵያ ነው ያለው ይድና አገኘው ተፈራውለ ለምን እንደሆነ ታቃለህ አቡ ሃይደር ከማስተማር ውጭ ምንም ነገር ውስጥ የለም እኔ በአካል በደንብ የምንተዋወቅ ሰው ነን አልহামዱሊላ ከትንሽነትም እስካሁንም በደንብ ማቀው ሰው ነው والله ያስቀኛል አንዳንድ ካፊሮች ለእናንተ ጦር ነው እሱ ይሆና ሚሳኤል ተጠመደባችሁ ነው የሚመስላችሁ አቡ ሃይደርን ራሱ ስታዩት የውነቴን እኮ ፕሮቴስታንቱን ክርስቲያኑን የትኛውም አቡ ሃይደር ከተባሉ መብረቅ እንደመጣባቸው ነው የሚሮጡት ፈሪ አታፍርም እንዴ አቡ ሃይደር አሸባሪ አቡ ሃይደር አልሲስ አቡ ሃይደር ምናምን ትላለህ አንተንም አላልን አገርን በብሔርና በሃይማኖት ውጪ ተቀምጠ ስታፋጅ ስታስቆላ ስታጋድል ደም እንዲፈስ ምክንያት ስትሆን አሸባሪ አልሲስ አላልንም ህዝብን ወደ ሰላም ወደ እውነት የሚጣራን ሰው ቀርቶ የሱን ስም ልታነሳ ባንተ አፍ ለዛውም መጠጥ በጠጣህበት አፍ በመጠጥ ባቆሸሽ ቆአፈ ያንድ ዳዒ ያንድ ኡስታዝ ስም ትጠራለህ አዎ ትፈሩታላችሁ በጣም
ትንቀጠቀጣላችሁ። ባይሆንማ ወንድ የሆነ ሰው ከሱ ጋር ቁጭ ብሎ ይወያይ። አርበድ ብሎ ሽባ አርጎ ነው የሚልክ። እሱን አይደለም ከናንተ የወጡት እንደነ ኡስታዝ ወሂድ ትናንትና የመጣው ሸምሰዲን والله ني 3 አመት እንደሆነው ከሰለመ ዛሬ ነው ማቀው ወረበል ካዕባ ነው ማለት 3 አመቱ ነው ከሰለመ በንጽጽር ግን ዛሬ ወገባቸው ነው የሚላቸው ተመልከቱ ከናንተ የወጣው እንኳን እናንተን ቁጭ ብድግ ነው የሚያሰርኛችሁ አይደለም ቁርአንን ምንነቱን አውቆ የቀራ የሐፈዘ ያንተን እምነት ቁጭ ብሎ የተማረው አቡ ሀይደር አይደለም ትላንትና የመጡ ወንድሞች እናንተን አሳራችሁን ያበሏችሁ ነው እነ ካሊድ ነው ዲያቆኖች ነበሩ አብዛኞቻቸው እነ አቡ ዛር ነው ዲያቆኖች ነበሩ በሙስሊም ና ተብሎ አይደለም ዛሬ ላይ በጣም ብዙዎች እየሰለሙ ነው እነት ከሆነ ወንድ ማለት ወጥቶ የሰውን ስም እየጠራ የሰውን ስጋ እየበላ አፍም ይከፍት አይደለም ወንድ ማለት ጀግና ማለት ቁጭ ብሎ በውቀት መነጋገር የሚችል ነው በውቀት አንተን እኔ ካቡ ሀይደር ጋር ቁጭ ብለ እንድታወራ አይደለም የሆነ እንደ የዝምብ ከንፈን ያህል እንኳን ከሱ ጋር የሚመጣጠን እንት እንደሌለ አውቃለሁ አንተ ችግር የለው ማለት አፍ ከመክፈት ውጪ ሌላ ነገር ምንም የለም አንድ ሰው አፉን በከፈተ ቁጥር የጭንቅላቱን እንትን ታውቃለህ የሚባለው እንደዛ ነው ስለዚህ አንተ በመጠጥ ባቆሸሽ ቆፍ የሱን ስም ስትጠራ ነው ትንሽ ተበሳጨው ለዛ ነው አናደድከ ምክንያቱም አፍን በደም መኮልጌት ብቻ አይደለም ክሎሬክስ ምናምን ብዙ ነገሮች ተጸዳተ ነው አቡ ሀይደር ለማለት እንትም ማለት የነበረ ባላ ኩሌ አሊን ብለዋል ምንም ማድረግ አልችልም ምክንያቱም አንተ ተራ ነህ እሱ ግን አይደለም እሱ እኮ ለእምነቱ ብቻ አይደለም ለሀገሩም በጣም ባለውለታ ትልቅ ሰው ነው ተግባብተናል እና ስም ስጠራ ምን እንዴት አርገ መጥራት እንዳለብ እንዴት መጀመሪያ ከመጥራት በፊት እንዴት መጸዳዳት እንዳለብ አረጋግጥ እወቅ ያ ነው ትልቁ ነገር ገብቷል እንደዛ አድርግ እነ ወሂድ እነ አቡ ሀይደር እነ ኡስታዝ ማን ነው ከድር ሌሎችም ትልልቅ አሉ በጣም በንጽጽር እነሱን አይደለም ለናንተ አሉ ለሚባሉት ውስጥ ትላንትና የመጣው ሆኔ የንጽጽር ፕሮግራም ተደርጎ ሸምሰዲንን ቁጭ ተደርጎ والله ያሸና ልብስ ላይ ነው የምትሸነው አንተ ከሱ ጋር እንኳን ልብስ ላይ ነው የሚያሸና እንዳንተ አይደለንም እኛ አይደለንም ስንናገርም በመረጃና በመስረጃ ነው ምናወራ የምንናገርህም ለተናገርከው ነገር መልስ እንጂ ምን ሰጠው አንተ ቁጭ ባልከበት ቤት ለምን አንተ ነጠራሃለሁ ምን አገባኝ ለምን ስላንተ አወራለሁ ምን አገባኝ ምን አረከኝ ምንም ስታረገኝ ስትነካኝ ግን ልክህን እነግርሃለሁ ተግባብተናል የግድ የኔን ቤት ማንኳኳት እኔ ጋር መምጣት የለብህም አንድ ሙስሊምን ስትነካ አልሰማህም ምን አልሰማህም ልክህን ነው የምነግርህ መጣ አቡ ሀይደር አቡ ምናምን ምናምን ያ اخي አቡ ሀይደር እንዳንተ አይነት ባክስ ምን አይጠራው በቃ ካቡ ሀይደር ጋር ከፈለቀ አለ የሚባለው ያንተን አለ የሚባለው ነው ምክንያቱም ሌሎች አይችሉትም ሺ ጊዜ ወገባቸውን በመቀነት ቢጠቀልሉ እንኳን አይቋቋሙትም መቀነቱ ይፈታል አለ አለ ዝም ብሎ አይደለም እኔ ራሱ ካንተ ጋር እኔ አልወያይም አቡ ሀይደር አይደለም አልወያይም ለምን እንዲው አቅለህን እንዲው ነው ማቀው እንዲው አንድ ሰው አቅሉን እንዲው አይተ ተገምቷል بدون مخناها አንድ ሴት ልጅ ሙርልጭ አርገ ተሰድባለ አንዴ ታከብራታለ አንዴ የሆነ ነገር ትላለ አንዴ መልሰት መልሳለ አንዴ መንግስትን ይወከላይ ተሰቅሯለ ታወርደዋለ ምክንያቱም
በቃ ነዳጅ እንደተሞላች መኪና ነዳጇ ሲያልቅ ፊን ፊን እንደምትል ነዳጅ ሲኖራት እንደምትፈጥን እንደዛ ነ ስለ አቡ ሀይደር ራሱ ማውራት ካለብ አቡ ሀይደር የሚባል አካል አለ ምናምን ብለ አንዴ ማውራት ይችላል አቡ ሀይደር አቡ ሀይደር አቡ ሀይደር አቡ ሀይደር እዚህ ላይ አቡ ሀይደር ብለው ከትበውበት ነው ግባ ያሉት በቃ እንትን ምንድነው ፍላሹን አቡ ሀይደር ብለው ሞልተው ሰጡት ሌላ ምን ይበል አቡ ሀይደር አቡ ሀይደር አቡ ሀይደር አላህ ይላን ሸክለክ እንዳንተ አይነቱ እንደነዚህ አይነትን ጥሪ እንደዚህ አይነትን ነገር ማንሳት ጥሩ አይደለም አደብ ብትይዝ ይሻላል ስሙን አላቀውም ስሙ ይበቃል ነው ይደቃል ነው ምናምን ምናምን ነው የሚሉት እና ዝም ብለው ናቸው ለማንኛውም ማህበረ ቅዱሳን ባለፈው ጊዜ የሰሩት ቪዲዮ ነበር እኔ ቪዲዮን ልስራው ስፖንሰሩን ብዬ ተናግሬ ነበር ያ ውሃ ላይ የገባው 50 ደቂቃ ግን በቃ ቀደሙኝና ስፖንሰር ያገኙ ሰዎች እንደው በአካል ገብተው ቪዲዮን መስራት ጀምረዋልና አንዳንድ ሰዎች አልገባኝም እሱ ነገር ምንድነው የሚፖስተው 50 ደቂቃ ውሃ ስር ምናምን ምትሉት ይላሉ ምናልባት ፊልሙን ያላያችሁ ማህበረ ቅዱሳን አንድ የፊልም አክተር ወይም ደግሞ ደራሲ ስሙን እኔ እንጃ ምናልባት አንዳንድ ሰዎች በመጥፎ ጉዳይ ለጥፈውት አይቼ ነበር ስሙ ከመጣልኝ ኢንሻአላህ ካገኘሁት ካወቃችሁትም አስታውሱኝ ስሙን ፊልሙን የደረሰው አርቲስት ነው በሀገራችን በከንቲባው የተመረጠ የብሔራዊ ቲያትር ትልቅ እንትን ውስጥ የሚሰራ ነው የቀደም ያልኳችሁ ልጅ ማን ነው ስሙ ይሄ ልጅ ማን ነው ስሙ ይሄ ልጅ ሙስሊሞች አሁን እየነገርኩ ማን ነው ስሙ መጤዎች ይለናል እናንተ ደሞ ንገር ካርቱም ላይ ቁጭ ካርቱም ላይ ሴራውን የሚያሳስብ የሚያስ የሚል አቡ ሀይደር የሚባል አሸባሪ ካርቱም ማለት ቤታችን ነው ካርቱም ማለት በጣም ቀላል ካርቱም አንድ ቀን ማቀው ካርቱም በመጣም አድርጎ ቁክር ነው አቡ ሀይደር ካርቱም ላይ ቁጭ ብለህ እንደዚህ ጃሂል የምታስፋፋ ያዊጂ አንተ አቡ ሀይደር ይባል አሸባሪ የሙስሊም ወጥ አቡ ሀይደር ካርቱም ላይ ቆጭ ካርቱም ቅርባችን ነች በጎንደር በመተማ አርገ ነው የምትሄደው ቤታችን ነች አለ ታቃላችሁ ራት የሚበላው ጎንደር ላይ ነው ወይ መተማ ላይ ነው ቁርስ ምናምን ካርቱም ላይ ነው ለማንኛውም አንድ አርቲስት አለ ኢትዮጵያ ውስጥ ስሙን አላውቀውም አው ሴቶችን እንዴት እንሳማችሁ ብሎ ሲሰድብ ነበር አስተውሳለሁ አረሳው ማይቻለሁ ቪዲዮ እና ይሄ አርቲስት አንድ የደረሰው ፊልም ነበር ያው ማህበረ ቅዱሳኖች ባዘዙ ተዛዝ መሰረት አይነ ስውር ይሁን እኔ እንጃ ያ ፊልሙን የሰራው ሰውዬ አይነ ስውር መሰለኝ አይነ ስውር ሆኖ ራሱ እንዴት ፊልሙን እንደሰራው አላቀም ይሁን አይሁን አላቀም ግን አይነ ስውር መነጽር ሰብሯል አይን የማይታየው ሰዎች የሚለብሱትን ወይ አይነ ችግር ያለባቸው የሚለብሱትን ቤቴ ስር ተቀምጭ ማለው አንድ ግቢ ስር ነበርኩኝ አለ ቀሮች ይመጡ አለ ሰይፍ ጎራዴ ገጀራ ምናምን ይዘው ቤት ገቡ ከበቡን ግቢ ስር አንድ ሴትዮዋ ነበረች ቤቱ አከራይ ምናምን ይላል ግቢው ከበቡኝ ከዛም በኋላ እንግዲህ ያ ጀማ እኔ እዚህ ጋር ተቀምጨ ሁለት ሰው እንኳን ሰይፍ ይዞ እኔ ፊት ለፊት ቢቆም እንዴት ነው ማመልጠው አንድ ሰው እንኳን እንዴት አመልጠዋለሁ እሱን ግን የሚገርመው በጣም የሚገርም የፊልም አክተር ነው ማለት በጣም የሚገርም አክተር ነው ጀግና ነው እኔ በጣም አርንቀዋለሁ ከበቡት እነዛ ሁሉ ሰይፍ ይዘው ቆጨራ ይዘው ሜንጫ ምናምን ይዘው ከበቡትና ልክ ታቃለች በእግሪ ስር እንደምትሽለከለ ጉንዳን ሹልክ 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 ብሎ ምንም ሲሰነዝሩ ሲያመልጣቸው ሲሰነዝሩ ሲያመልጣቸው እየሸወዳቸው ወጣ ከፊት ለፊቱ የሮጠ ያመለጠ ሳለ ትልቅ ቴሌቪዥን ነበር ፕሮግራሙን የሱን ፕሮግራም የሚያስተላልፍ ቴሌቪዥን ነበረ ማለት ነው እየሆነ ያለውን ነገር ፊልሙን አሪፍ አድርጎ እየሰራው ነውና ያንን ነገር እንትን የሚል ነበር ከኋላ ክሩዎች አሉ አዘጋጆች አሉ ምርጥ ቀራጺያን አሉ ምናምንና ቴሌቪዥኑ ላይ ነው የሚተላለፈው ፕሮግራሙ ያጀማ ሲመጡበት እንዴት ነው ያለፈው ያ ትልቅ ቴሌቪዥን አንተ ከርብቶ ምናምን ያለፈው ማሻአላህ ወድጄዋለሁ እዚህ ጋር በተለይ አከረባበት እኔ እንዴት እንደሚከረበቱ ስለማቅ እንዴት እንደተከረበተ አሰብኩ በቃ ወይ ፍሮንት ነው የሚሰራው
Bak abi bismillah indetin ya Allah ደስ ይላል በጣም ተከርብቶ አመለጠ ከዛ ሮጠ አሁንም ሌሎች ሰነዘሩበት ምናም ብቻ አመለጣቸውና ሮጠ ሊደርሱበት አልቻሉም ግን እየተከተሉት ነው ባህሩን እኔ እንጃ ይመስለኛል ወይ እነሱን የሰሩት አለበለዚያ ትልቅ ሳፋ አዘጋጅተው ውሃ ሞልተው ሊሆን ይችላል አላውቅም ይሄንን እንደዛም ይመስለኛል ሳፋ አዘጋጅተው እዛ ስር ውሃ ሞልተው እዛ ስር ገብቶ ተደብቆ ሊሆን ይችላል አላሁ አለም አላውቅም ግን ባህር አለ አለ ምክንያቱም ባህር የለም የቱ ጋር ነው ባህር ያለው ባህር ዳር ነው አዋሳ ነው ባቡ ጋያ ነው የት ነው አላውቅም የትኛው ባህር ላይ እንደገባ ባህር ውስጥ ገባው አለ ባህር ውስጥ እኔ ዋናተኛ ነኝ ይዋኛለሁ ባህር ውስጥ ማለት ካለውበት አገር አንፃር ባህር ላይም የመዋኘት እድል ገጥሞኝ ባህር ላይ ዋኝቻለሁ ምን ያህል ደቂቃ ባህር ላይ እንቆያለን? በጣም ውሃ ፈሪ ነኝ ግን አልሐምዱሊላህ ፍርሃቴን አላህ አስወግዶልኝ ዋና ምን እንደሆነ አውቃለሁ አገሬ ላይ ዋኝቻለሁ ትንሽ ጊዮን የሚባል ቦታ አለ ጊዮን እና ሸራተን ለመዋኘት ሞክሬያለሁ እና ግን ደግሞ በጣም ያስቃል ባህር ውስጥ 50 ደቂቃ ነው የቆየው እና ሆኖ ስለ አንድ ሰዓት 10 ሚኒት 10 ደቂቃ ነው የሚቀረው 10 ደቂቃ ነው ለአንድ ሰዓት የሚቀረው እንደው 5 ደቂቃ ባህር ውስጥ አሰባችሁት እንዴት ሆኖ ባህር ውስጥ 50 ደቂቃ እንደቆየው እና ይሄንን ፊልም የሰራው ደራሲ አርቲስት ነው እና በቃ እንዶ አርቲስቶች እንዶ እናንተ ማቅላችሁ ተበረዘ በምንድን ነው የቀየሯችሁ እናንተን ራሱ እኔ በጣም ነው የሚያስቀኝ والله በጣም ነው የሚያስቆኝ አንዳንዴ አቅል አለመኖራችሁ አቅል ስለሌላችሁ ብዙ አይ ዶንት ኬር አባውት ዲስ ይሄኛው ጉዳይ አይገርመኝም አያገባኝም የነሱ አቅል አለመኖሩ ነገር ግን ፈጣሪ አቅል ሰጥቶ አቅልህን ለሌላ ነገር ለውሸት ስትጠቀምበት እንደ የትኛው ህዝብ ያምነኛል ተብሎ ነው 50 ደቂቃ ከግማሽ ሰዓት በላይ ባህር ውስጥ የሚቆየው ዶልፊን ነው አሳ ነባሪ ነው አሳ ነው እንዶ ሰዎች አሳ ነው ብለው አለማጥመዳቸው ራሱ የሚገርም ነገር ነው እንኳንም አላጠመዱም እንኳንም ቶሎ ወጣ የአምቡላንስ መምጣቱና መጮሁ ያን ከባህር ውስጥ ሆኖ ባህር ውስጥ ባለበት ሰዓት 50ኛው ደቂቃ ላይ እኔ ደግሞ ደስ ያለኝ 50 ደቂቃ ሲገባ ደቂቃውን አየውና ሲወጣም አየው 50 ደቂቃ ነው ስለዚህ ይሄ ልጅ ሆን ብሎ ነው ወደ ባህር እያሯሯጠ ወሰዳቸው ባህር ላይ ምን ያህል ደቂቃ እንደሚቆይ ለማረጋገጥ ብሎ ነው እና ደስ ይላል የዚህ ደራሲን ወድጄዋለሁ በጣም ወድጄዋለሁ ደራሲው በጣም ምርጥ ፊልም ነው የሰራው አዋሳ አይቁር ሐይቅ ውስጥ ነው ፖዚ እዛ ይሆናል የገባው እያለች ነው አላኩል ያሊን እንደዚህ አይነት ድራማዎች ያስቃሉ ይገርማሉ ማህበረ ቅዱሳን የሚሰሩትን እንኳን አያውቁም በቃ ብቻ የሙስሊም ገሎዋል ጨፍጭፏል ለማለት የማይሰሩት የማይፈነቅሉት ድንጋይ የለም ይሄ ድንጋይ ግን አናታቸው ላይ ወድቆ ሌላ ነገር ውስጥ እንዳይገቡ ነው መፈራውና ያ ጀማ ጥንቃቄ እናድርግ ሁላችንም ከሙስሊም ሚዲያዎች ጎን እንሁን ዩቲዩብ ቻናሎቻቸውን ሰብስክራይብ እናድርግ ዛሬ እኔ ስቲል ጠይቃችሁ ግቡና እዚህ ጋር ከ200 ሰው በላይ አለ 200 ምናምናችሁ የዩቲዩብ ቻናሌን ሰብስክራይብ አድርጉ ያላረጋችሁ ጀዛኩሙላህ ኸይር ያላረጋችሁ ለምንድን ነው ማትለው እንደዚህ የሚል ጥያቄ ስለሚቀርብልኝ ነው አንዳንድ ደግሞ እዚህ ላይ ምናልባት እንደነ ወሎ ሚዲያ መሰለኝ ማን ነው ስሙን አባላቅም ሊያስተዋውቅልኝ የፈለገው እንድም እንዳለ ሰምቻለሁ እንዲሁም ደግሞ የኢትዮ ሚዲያ ኢትዮ ሙስሊም ሚዲያ ቻናል ባለቤትም ሊንኩን ዩቲዩብ ላይ ጭኖ አይቻለሁ እኔ 40 ሴኮንድም እንኳን አልቆምም እና ኢንሻአላህ ሊንኩን እየወሰዳችሁ ወደ ቻናላችሁ ኢንሻአላህ ጫኑት ምክንያቱም ብዙ ስራ ለመስራት እናስባለን ለዛ ነው ማለት ነው ጀዛኩሙላህ ኸይር ዩቲዩብ ቻናሌን ሰብስክራይብ ላደረጋችሁልኝ ሰዎች ሁሉ ጀዛኩሙላህ ኸይር በጣም አመሰግናለሁ በዚህ አጋጣሚ ሰላም አመሰግናችሁ አላልፍም ሌላው ምንድነው ውጡ ወላሂ ምንም አትሰሩ ይቅርባችሁ አትስሙ ሼር አታድርጉ የነሱ ምንም አያረግላችሁ ውጡ ወላሂ ላዚም ነው በእናንተው ገንዘብ በእናንተው ይቆረጣልኩ
ከናንተ እኮ የዳታ ምን አሚባል ነገር አለ ይቆረጣል እኮ ያለ በለዛ ለምን ያልቀበናል ዳታ ስላየንበት ብቻ ይመስላችኋል አይደለም ዋይፋይ እንኳን ተጠቀም ሁሉ ከሁሉም ነገር ይቆረጣልና ይሄንን ጥንቃቄ አድርጉ በእናንተው ገንዘብ ነው የሚሰሩት ሰይፍን የሚያነሱ በሰይፍ ያልቃሉ አለ ውሸታም የውሸት ሰይፍን የሚያነሱ ደግሞ በውሸት ሰይፋቸው ራሳቸው ያልቃሉ ስለዚህ ያጀማ ውጡ ወደ እስላም ሚዲያውን ሺፍት አድርጉ የተሻለው እሱ ነው ወንድሞቻችን እንተባበር ሚዲያዎቻችን እናጠናክር በአገራችን ላይ ያለውን ነገር በደንብ አጠንክረው የሚሰሩልን ወንድሞች እናበረታታቸው አይዟችሁ ከጎናችሁ ነን እንበላቸው አፋር ያገባኛል ኦሮሚያ ያገባኛል ጉራጌ ክልልነቱ ያገባኛል የስልጤ ክልልነት ያገባኛል የሲዳማ የሁሉም የኢትዮጵያውያን ህዝብ ጉዳይ የሙስሊሙ ማህበረሰብ ጉዳይ ያገባኛል ያገባል ያገባሻል ስላፋር ዛሬም ድምጽ መሆን ፈልጋለሁ ድምጽ ሆናለሁ ለሌሎችም በሲዳማ እየተከሰተ ያለውን ነገር እቃወማለሁ እንደ አንድ ኢትዮጵያዊ ሙስሊም ማለት ነው በውጭ ዓለም ቆቁጭ ብለው በርገራቸውን እየከተከቱ በመቀቤት እየኖሩ ግደለው ጨፍጭፎ አሳረደው ካሉ በኋላ ገደሉብን አረዱብን ጨፈጨፉብን የሚሉ አካላቶች መንግስት እነዚህን ነው ወደ እስር ማውረድ ያለበት እንጂ ሌላው ላይ የሚዘምተውን ዘመቻ እሄንንም እቃወማለሁ በደንብ አድርጊ ምክንያቱም አገራችን ላይ የተከሰተ ላለውን ክስተት ተጠያቂ ናቸው እነዚህ አካላቶች ተጠያቂ ናቸው በእምነት በዘር እጅግ የሌለ ዘመቻ እየሰሩ ነው በዛ ደግሞ በማጭበርበር ገንዘብ እየሰበሰቡ ነው ያሉት ስለዚህ ኃይል እንላቸው ይገባል እነዚህን ደግሞ እኛ ሙስሊሞች መከላከል ምን ይችላል ቢያንስ እንኳን ዲናችንን ከነሱ ልንጠብቅ ምን ይችላል ትልልቅ ሚዲያዎች እንዲወጡና እነዚህ ነገሮች ዲፋ የሚያደርጉ ዑለማዎች መሻይዎች ምሁራኖች ሚዲያ ላይ ወጥተው እንዲሰሩ ማድረግ ስንችል ነው ሚዲያዎቻችንን አጠናክር እና ሀሩን ቲዩብም ሌሎችን ሚዲያዎችን አጠናክር አንድነት ለኢስላም ሚዲያ ኦልሞስት አልহামዱሊላ የመስራጅ ጉባኤ አድርጎ የመስራጅ ጉባኤ የያንዳንዱ የሥራ መደብ መድቦ ሥራውን ጨርሶ አሁን ኢንሻአላህ በቅርቡ ወደ ሥራ ማለትም ወደ ዋናው ጀማዓ ግሩፕ ገብቶ ምን መሰራት አለበት ምን መሆን አለበት በምን አይነት መንገድ መሆን አለበት ምን ኢንሻአላህ ውይይት ከጀማው ጋር እንደሚያደርግ መልእክት ደርሶኛል በዚህ አጋጣሚ ዛሬ ምሽት ፕሮግራም ስለሚሆናቸው ድጋሚ ማለት የመስራች ጉባኤ አባላቶች ሹራ ይኖራቸዋል ውይይት ይኖራቸዋል በዛው ውይይት ላይ የሚደርሱትን ወይም የሚኖር ውሳኔ ይኖራል ከዛ በኋላ ኢንሻአላህ ወደ ግሩፑ መጥተው ግሩፑን ለሁሉም ለውይይት እንዲመች አድርገው የሚከፍቱት ይሆናል ምክንያቱም በጣም ብዙ ሰው ስለሚኖር በጣም ብዙ ሰው ስላለ የዛን ሁሉ ሰው ድምጽ ለመስማት ትንሽ ከባድ ስለሚሆን ነው ዝግ የነበረው አሁን ግን ኢንሻአላህ ክፍት ሆኖ የውይይት መድረክ ይኖራልና ውይይት ይደረጋል ዝግጅት አድርጉ ሁላችሁም ሐሳብ አስተያየቶቻችሁን ምንድነው መሆን ያለበት ምን መደረግ አለበት የሚለውን ሐሳብ አስተያየት እንድትሰጡ በዚህ አጋጣሚ ለነግራችሁ ወዳለው ሌሎች ወንድሞችም ይገቡ ካሉ ይሄንን መልእክት ማስተላልፋቸው አይቀርም አላህ ይጠብቃችሁ ሰላማችሁ ይብዛ ለአንድነት ባንድናይ ካንድነት ሚዲያ ጋር ሁላችንም ወደፊት ላችኋለሁ ሼር ማድረጋችሁን እንዳትረሱ ሰላሙ الله عليكم ورحمه الله وبركاته مع السلامه